كالفاقي مدر يمتوت آين غاتوات صحي توبان نادم قابت تايم غنا كما دريوا موتات جمبرغن من نادف يزو تر تقبارو عدرقو عملج اندزيام هنو غن ليونا يامار يغوه برهانوان بملقس موتاتوان يمتابس رو يتواتوا جمبر بروه تسفازلام شكب ستو ورور لا كبابيو يوبة تاكليل تالاب سوالج انيام يمنغاتو بسرات تقبلن وده موچاك تاچال مقواز مسنا دواتشن عطناكن بساعت بمتو عليام بمتو عيا كيلومتر فتنات مبرر جمرنا እኛ ነታችን ወይንም የሰው ዘር መገኛ ምድር ካራት ነጥብ 4 ሚሊዮን አመታት በፊት የሰው ዘር ይኖርበት እንደነበር ለዓለም አዲስ የሰው ዘር አመጣጥ ታሪክ በመለገስ የዓለምን ትኩረት በመሳብ የምሁራንና ተመራማሪዎች ቀልብን በመግዛት ስሟን እንዲናኛ ያደረገች ምድር በእምብርቷ ለሚሊዮን አመታት ሚስጥር በመደበቅ ኢትዮጵያ ሀገራችን የአርዲ አራሚስ ቅሪታ አካል መገኛ ምድር ዳልፋ ጌም ጉዟችን ወደ አርዲ አራሚስ መንደር ያቀናን ነው። የአርዲ አራሚስ መንደር በአገራችን ሊጎበኙ ከሚገባቸው ስፍራዎች አንዱ ነው። ለጣለሜዳም ለጉዟችን ከአስፋልት መንገድ በማይተናነስ ፍጥነት እንድንጓዛስ ይችላል። በዚያው ለጥባለ የዳልፋ ጌመሬት አለፍ አለፍ ብለው የተቆረቆሩ ጥቂት አርብቶ አደሩ መንደሮች ከፀሐይ ንዳድ የሚታደግባቸው ከመሆኑ በተጨማሪ ለውበት የተቀመጡም ይመስላሉ። በዚያው ሜዳ ፍስስ ብለው በብዛት የሚታዩ ያርብቶ አደሩ ጥሪቶችን በማስተዋል ግብርና መሪ ሆነውን የሀገራችን ኢኮኖሚ ትክክለኛነቱን በሚገባ ያረጋግጣሉ። በማከለኛ አዋሽ መገኛ ሆነውን ያርዲ አራሚስ ቅሪታ አካል ከታሪክነቱ በተጨማሪ ለሀገራችን ተጨማሪ የቱሪስት መዳረሻ እንደሚሆን ምንም ጥርጥር የለውም። አርብቶ አደሩ በተፈጥሮ የታደላቸው የብርካና የጅራና የአዋሽ ወንዞች ከመጠጥዋ አገልግሎት የዘለለ እንዳመችነታቸውና አመቱን ሙሉ እንደሚፈሱት ማህበረሰቡን በሚገባ የተቀመ ነው ለማለት ያስደፍራል። የአፋር ክልል ለመጎብኘት እድል ያላጋጠመው ሰው በረሃማነትን ያጠቃው እጽዋት የማይበቅልበት አካባቢ አድርጎ ሊገነዘብ ይችል ይሆናል። በዚህም ምንም አይፈረድበትም። ከዚሁ እይታ በተለየ ግን የአፋር ክልል በደን ሽፋኑ የተሻለና በርካታ የዱር እንስሳት በመኖሪያነት የሚመርጡት ክልል መሆኑ አይዘነጋም። የዳልፋ ጌ ወረዳም እንደ ሌላው የክልሉ ወረዳዎች በደን ይዞታው የተሻለና የሜዳ ፍየሎች አሞራሌ ዝንጆራና ሌሎች ብርቅዬ አዋፍ ዝርያዎች መኖሪያ መጠለያ አካባቢ ነው። በተለይም
የዳልፋ ጌ ሜዳም ለማስዋብና ለማስጌጥ የተፈጠሩ የሚመስሉ የሜዳ ፍየሎች ባለፍክበት አካባቢ ሁሉ አልፈው የሚጠብቁናም ከአርብቶ አደሩ ጥሪት የሆኑ ፍየሎች ተቀላቅለው ሲመገቡ ማየት የተለመደ ትዕይንት ነው። የአፋር ምድር ለሰው ልጅ አላበረከተው ነገር የለም ቢባል ማጋነን አይሆንም። አርዲና አራሚስ የሰው ዘር መገኛ ምድር መሆኑን ለዓለም የሰው ዘር አመጣጥ ታሪክ ለግሷል። የአርዲና አራሚስ ቅሪተ አካል የተገኘበት የዳልፋጌ ወረዳም የሰው ዘር ከ4.4 ሚሊዮን ዓመታት በፊት ይኖርበት እንደነበር ምሁራኖች መስክረዋል። ዓለምም ኢትዮጵያ አገራችን የሰው ዘር መገኛ መሆኗን ተጨማሪ ማረጋገጫ የተገኘበት በመሆኑ ልዩ ያደርጓል። አፋር ከዚሁ ድንቅ ታሪክ በተጨማሪ በዓለም ውስጥ ልዩና ለፀሐይ ጠርዝ ቅርበት ያለው ከባህር ጠለል ከ130 ሜትር በታች ልዩ የምድራችን ፕላኔት ባለቤትና የዓለማችን ብቸኛ ድንቅ ምድር ዳሉል የክልሉ በረከት መሆኑ ሲታወቅ ደግሞ ክልሉ በድንቃ ድንቅ የተሞላ መሆኑን ያስረዳል። አፋር ሰፊና ለእርሻ ኢንቨስትመንት አመቺ ተፈጥሯዊ መልክዓ ምድር የታደለ ክልል ነው። በብቸኝነት የአፋር ምድርን ተቆጣጥራው የዋለችው ተናዳፊዋ ፀሐይ ወደ ማደሪያዋ ሰፈር ለመግባትና ተፈጥሯዊ ግዴታዋ ለማሟላት አንገቷን ማዘቅዘቅ ጀምራለች። ለባለ ተረኛው ጨለማ ለማስረከብ ቁልቁል መወርወር ተያይዘዋለች። እኛም ያስፈሪ ጨለማ ሳይደርስብን ዝግጅታችን በዚሁ አጠናቀቀ። ሰላም ብለናችሁ በዚሁ እንለያይ። አፈሪኒጎ